ሰላም ዳኒ። ሰላም አብስራ። እንግዲህ ዛሬም ወቅታዊ ውይይታችንን እንቀጥላለን። በተመሳሳይ ለውይይት የምንቀመጥበት ጉዳያችን ከምስራቅ አፍሪካ ጋር ከኛ ቀጠና ጋር የተያያዘ ነው። ሁለት ነገሮችን ላንሳ። የሶማሊያው ፕሬዚደንት ሀሰን ሼህ መሐመድ ሁለት ነገሮችን ተናግረዋል። አንደኛው በቱርክ አደራዳሪነት እየተካሄደ ያለው ድርድር ባይሳካና የወደብ ስምምነቱ ተፈጻሚ ቢሆን እንኳን ከኢትዮጵያ ጋር አንዋጋም ብለዋል። ሁለተኛው ሌላ ጉዳይ ደግሞ በሀገሬ ላይ የውክልና ጦርነት እንዲደረግ አልፈቅድም የሚል ንግግር ተናግረዋል። እስቲ ይህንን አብራራል፣ እንዴት ታየዋል? እንግዲህ የፕሬዚደንቱን ንግግር ከሁለት ነገር አንጻር መመልከት ይኖርብናል። በተለይ ደግሞ ወደኋላ ተመልሰን ከወራቶች በፊት የተከሰቱ ክስተቶች አሉ። ሶማሊያ የማይሆነውን የግብፅን መንግስት ወደ አካባቢው ስትጋብዝ አሁን እየሆነ ያለ ከፍተኛ የሆነ መጠን ያለው መሳሪያ ወደ ሶማሊያ እየገባ ነው። ያ ደግሞ ኢትዮጵያ በተደጋጋሚ አሁን በሴኪሪቲ ካውንስል በተባበሩት መንግስታት ድርጅት ጉባኤ ላይ ሳይቀር ኢትዮጵያ ይሄ ነገር ያሰጋኛል እያለች እየደጋገመች ትናገራለች። ግብጽና ኢትዮጵያ መካከል ትልቅ የሆነ ውጥረት አለ። ታሪካዊ ውጥረት ብለን የምንጠራው ለዘመናት የቆየ ነገር አለ። እንደውም ከትላንትና የወጣ አንድ እንትን አለ አይደል? የኢትዮጵያ የተባበሩት መንግስታት ድርጅት ቋሚ መልእክተኛ ምክትሉ ማለት ነው የተናገሩት ንግግር አለ፣ ግብጽ ለግብጽ ምላሽ የሰጡት ማለት ነው። እና ያንን ነገር ስትመለከተው በሶማሊያ ራሷን አሳልፋ ግብጽ ከኢትዮጵያ ጋራ የውክልና ጦርነት ለማድረግ ወስና ገብታለች። ሶማሊያም ለዛ ነገር ወስና ፈቅዳ ያንን ነገር እየተደረገ ይገኛል። እና ከቀናቶች በፊት የተደረጉ የኢትዮጵያ መንግስት የዲፕሎማሲ ጥረቶች፣ እንቅስቃሴዎች መላው ኢትዮጵያውያን እያደረጉ ያሉትን ነገር ስትመለከት እና ሌላው ዓለምም ለዚህ ጉዳይ የሰጠውን ምላሽ ስትመለከት የፕሬዚደንቱ መደንገጥና አይ በሀገሬ ውክልና ጦርነት እንዲካሄድ አልፈቅድም ማለታቸው ከጫና የመጣ ነው እንጂ በትክክል በተግባር ስንመለከተው ቆይታለች። ያንን ፈቅዳ ከኢትዮጵያ ውክልና ጦርነት ውስጥ ለመግባት ፈቅዳ ሁኔታውን አመቻችታ ከገባች ሶማሊያ ቆይታለች። ሶ ይሄ ነገር ከየት መጣ ካልከኝ የጫናዎች ብዛት ነው። ምክንያቱም የኢትዮጵያ መንግስትም ዝም ብሎ አልተቀመጠም፣ እርምጃዎችን ወስዷል አይደል? የተለያዩ እርምጃዎችን ወስዷል። እንደውም ከቀናቶች በፊት እኮ በተደጋጋሚ የኢትዮጵያ መንግስት ያነሳ የነበረው ምንድን ነው? ሶማሊያ ውስጥ ብዙ ሰራዊት ገብረናል፣ ብዙ ሀብታተናል፣ ሰዎቻችንን ሞተውብናል። ስለዚህ በቀላሉ ለቀን መውጣት አይገባንም፣ የሽብርተኝነት ስጋት አለብን፣ ከሶማሊያ የሚነሳ የሽብርተኝነት ስጋት ስላለብን እኛም ያገባናል ብሎ ጥያቄ አቅርቧል። የሶማሊያ መንግስት ግን ያደረገው ምንድን ነው? ኢትዮጵያ ከሀገሬ ትውጣልኝ የሚል ጥያቄ ነበረ። ያንን ጥያቄ ማደገመው ኬንያም ዩጋንዳም ደግሞታል አይደል? ከቀናት በፊት በጋራ በተባበሩት መንግስታት ድርጅት ጉባኤ ላይ እኛም ይመለከተናል ከድህረ አሁን ይወጣል የተባለው ሰራዊት ግብጽና ሌሎች እንደ ጅቡቲ ያሉ ሀገራት ከመተካታቸው በፊት እኛም ይመለከተናል ሲል ነበር። እንግዲህ እነ ዩጋንዳን በተመሳሳይ ሰላም አስከባሪ ነበራቸው። ሶ አሁን የምትመለከተው ሶማሊያ ያንን ነገር አይመለከተኝም ውጡልኝ ስትል የኢትዮጵያ መንግስት ጥረት አደረገ እምቢ ሲል፣ ከቀናቶቹ በፊት የወጣ መግለጫ አለ አይደል? በኢትዮጵያ መንግስት አይ ጠቅልለን በዚህ ዓመት ማብቂያ በፈረንጆቹ ጠቅልለን እንወጣለን አለ። አንድ ሶ የራሳችንን ጥበቃ ነው ማለት ነው የምታደርገው ከዚህ ቀጥሎ። ሁለተኛ በተደጋጋሚ የኢትዮጵያ መንግስት የተናገረው ነገር ምንድን ነው? የሽብር ጥቃት ስላለ በግብጽ በኩል የሚደረገው መሳሪያ በገፍ እየገባ ነው። ለምሳሌ ያ መሳሪያ የት ነው የሚሄደው ብለህ ስትጠይቅ የሚሰጡ ምንድን ነው ምላሽ ምንድን ነው? የሶማሊያን የጸጥታ ኃይሎች ለማጠናከር የሚል ነው። የሶማሊያ የጸጥታ ኃይል እኮ የመሳሪያ አያያዝ ላይ ራሱ የጦር መሳሪያ አያያዝ ላይ ብቃት የለውም፣ አቅም የለውም። ስለዚህ መሳሪያዎችን በገፍ ባስገባ ቁጥር የምታስታጥቀው እነማን ነው? አልሸባብን ነው። እንዲያውም ጥቃት አድርሷል። አዎ በቅርቡ እንትን አለ አይደል? የኢትዮጵያ መንግስት መግለጫ አውጥቷል በራሳቸው። ያ ቦታ ጥቃቱ የደረሰበት ቦታ ለፕሬዚደንቱ ጽህፈት ቤት ቅርብ ነው። እንግዲህ ሶማሊያ ከገባችበት ውጥንቅጥ ድሮም ድሮ ነው፣ ግን ከግብጽ መምጣት በኋላ ደግሞ አሁን ነገሮች እየተበላሹ መጥተዋል። የውጭ ጉዳይ ሚኒስትሩን ፓርላማው ለእንትን ጠርቶታል እኮ የመተማመኛ ድምፅ እንትን ለማለት ማለት ነው። የውጭ ጉዳይ ሚኒስትሩ ለዚህኛው ለፕሬዚደንቱ በጣም የቅርብ ሰው የሚባሉ ናቸው። ከቀናት በፊት ምንድን ነው ያሉት? ኢትዮጵያን ሌሎችን የኢትዮጵያን መንግስት የሚቃወሙ ኃይሎችን በማስታጠቁ ላይ ኢትዮጵያን ዲስታብላይዝ እናደርጋለን እያሉ ነበር አይደል? ሶ ይሄ ሁሉ ጥርቅሙ ስትመለከተው የሶማሊያ ከውስጥ የተሰጣቸው ምላሽ፣ ከውጭ የመጣባቸው ተጽዕኖና ኢትዮጵያ እያደረገችው ያለችው እንቅስቃሴ ለሶማሊያ መንግስት ትልቅ ጫናን የፈጠረው ማለት ይህንን ሁሉ ሳያስቡት የገቡበት ይመስላል። ወይም ደግሞ አስበንበታል ብለው ገብተው ከእጃቸው ያመለጠ ይመስላል። ሌሎች ክልሎች እየተደረገ ያለው ነገር በዚህ ሁሉ ጫና ውስጥ ሆኖ ነው እንግዲህ ከቀናቶች በፊት ጠቅላይ ሚኒስትሩም ሌሎችም አካላቶች ተገናኝተን እናውራ እንነጋገር ሲሉት የነበረው
ፕሬዝዳንት አሁን እየወጡ እንዳሉ መረጃዎች የወደብ ስምምነቱ በሶማሊያና በኢትዮጵያ መካከል የተደረገው የወደብ ስምምነት ተግባራዊ ቢደረግ እንኳን ውጊያ አንገጥምም እያለ ሲና እንዴት ነው ውጊያ መገጥም? የኢትዮጵያ መንግስት እኮ ሲጀመርም ከሶማሊያ ጋር ውጊያ ገጥማለሁ ብሎ ማስቡም አያውቅም። አንድም ቦታ ላይ ሲንቀሳቀስም አላየው። ባለፉት አመታቶች ምንም ነገር አላየም። የተመለከት ነው በቅርብ አመታት በተለይ ደግሞ ከሁለትና ከአንድ ወር በፊት የተመለከት ነው የሰሜን እዝ ላይ የተደረጉ የዲትራንስ እንቅስቃሴዎች ዲቴር ለማድረግ የግብፅን መምጣት ተከትሎ እነዛ ነገሮች እንኳን የተደረጉት። ሶ ኢትዮጵያም ብትሆን ከሶማሊያ ጋር የጦርነት ስጋት አለብኝ ብላ አታውቅም። ነገር ግን የግብጽ መምጣት ነገሮችን እንደሚያበላሽባትና ውስጣዊ ሰላሙን እንደሚረብሽባት ስለምታውቅ ኢትዮጵያ ዝግጅት ላይ ነበረች ራስዋን በተለያዩ መንገዶች በተለይ ደግሞ የምስራቅ እዝን ከማጠናከር ውስጣዊ ዲፕሎማሲ ግጭቶችን ለመፍታት እየተደረጉ ያሉ ጥረቶች የዛ አንድ አካል ናቸው። አሁን የፕሬዝዳንቱን ንግግር ግን ስትመለከተው አንደኛ ቀጠና ውስጥ እየተከሰቱ ያሉ ክስተቶች ቅድም እንዳልኩ የነ ኬንያ የነ ዩጋንዳ የሌሎችን ማገራቶች እየሰጡ ያሉት ምላሽ፣ ሁለተኛ በውስጥም የገጠመው ፈተና ከውስጥ ለምሳሌ እነ ጁባላንድ እነ ሶማሌላንድ ሌሎችም ሀገሮች ከኢትዮጵያ ጋር ድንበር ላይ ያሉት አካባቢዎች እኮ የግብፅን ሰራዊት ማየትም አንፈልግም ነው እያሉ ያሉት። እሱ እያለ ያለው ማን ምንድን ነው የሶማሌ ፕሬዚደንት እኛን ሊጠብቁ የመጡት ግብጾች ናቸው እያለ ነው። የሶማሌ ህዝብ ግን አይ እኛ እንትን ልንል አብረን መሆን የምንፈልገው ከቀድሞዎቹ ጋር ነው እያለ ነው። ዊችዝ እነ ኢትዮጵያ እነ ኬንያ እነ ዩጋንዳ እነ ጅቡቲ ቀድሞ አካባቢውን ያውቁት የነበሩ ማለት ፕሬዚደንቱ ወደ ጦርነት መሄድ አልፈልግም ሲል የመጀመሪያው ንግግር ወደ ጦርነት መሄድ አልፈልግም ሲል ወደ ጦርነት የሚያስኬድም ነገር ማን እንሄዳለ የለም ነው። ነገር ግን የተደረገው ድርጊት በኢትዮጵያ በኩል የተሰጠው ምላሽ እንደዛ እንዲል አስችሎታል። ከቱርክ በኩል ለምሳሌ ከዚህ በፊት እኮ ሁለት ሶስት ጊዜ ተደርጓል። በቱርክ በኩል የተደረገው ጥረት ባይሳካ እንኳን እንዳይሳካ እኮ እያደረገ ያለ የሶማሌ መንግስት ነው። በተደጋጋሚ ጥረቶችን ብትመለከት ጠቅላይ ሚኒስትሩ የራሳቸው የሶማሌ ሚዲያዎች እያወሩ ያሉት ጠቅላይ ሚኒስትሩና ፕሬዚደንቱ ተገናኝተን እናውራ ብለው የኢትዮጵያ ጠቅላይ ሚኒስትር ሲጠይቁ እምቢ እያሉ ያሉት የሶማሌው ፕሬዚደንት ናቸው። ፕራውድሊ ነው ሲያወሩት የነበረው። ባለፈው ብለነዋል፣ ዲፕሎማሲያዊ ጥረት ማይሳካ ከሆነ ሰከንድ ኦፕሽን ሌላ ነው ማለት የዓለምም ህግ አካሄድ ስርዓት የሚያሳየን ማለት ነው። ስለዚህ ይሄ ሁሉ ነገር ጠቅላይ ሚኒስትሩ ፕሬዚደንቱ እያሉ ያሉት ከጫና የመጣ ነው። ሀገሬን የውክልና ጦርነት መናኸሪያ እንድትሆን አልፈልግም። ሆናለች እኮ ኦልሬዲ እኮ ግብፅ ገብቷል። ግብፅ ሲገባ እኮ ነው ያ ነገር ያበቃለት። ስለዚህ ፓርላማው ላይ እየተከሰተ ያለው ነገር በተለይ ፓርላማው ከሚገርም የውጭ ጉዳይ ሚኒስትሩን ጠርቶ የተናገረው ንግግር ያንን ነው። የውጭ ጉዳይ ሚኒስትሩ ከቀናቶች በፊት የሰጡትን ኢንተርቪው ተከትሎ ነው መግለጫ ተከትሎ ነው እንግዲህ ፓርላማው የጠራቸው ኢትዮጵያን ዲስታብላይዝ እናደርጋለን ብለው። ኦኬ ፓርላማው ጠራቸው። ሶማሊያ በራሷ እጅ የማይሆን ቢዝነስ ውስጥ ገብታለች። እና እነዚህን ሁሉ ነገሮች ስትመለከት ለምሳሌ የተባበሩት መንግስታት ድርጅት ላይ ስብሰባ ላይ የመጣውን ነገር ተመልክታል አይደል? የግብፅ መንግስት ሲል የነበረው የግብፅ መንግስት የሰጠውን ምላሽ የኢትዮጵያ የውጭ ጉዳይ ሚኒስትር የኢትዮጵያ ልዑካን ቡድን ያደረጉትን ንግግር የሰሩትን ስራ ስትመለከት የሶማሌ ፕሬዚደንት አይደለም ሌላም አካል ወጥቶ ይህንን ነገር መናገር አለበት ብዬ አስባለሁ። ምክንያቱም ትልቅ ጫና ውስጥ ነው የገቡት ከአራቱም አቅጣጫ። እንግዲህ ይህንን ካልን ወደ ተባበሩት መንግስታት ላይ ስለነበረው የኢትዮጵያ ልዑካን ቡድን እንቅስቃሴ እናውራ። በተለይ ከግብጽ ጋር ተያይዞ ስለነበረው ማለት ነው። የግብፁ የውጭ ጉዳይና የውሃ ሚኒስቴር እንግዲህ ወደ 20 ደቂቃና ከዛ በላይ ረጅም ንግግር አድርገው ነበር። ኢትዮጵያን የሚወቅስ የሚከስና ከኢትዮጵያው ተወካይ በኩል የተሰጣቸው የአምስት ደቂቃ ምላሽ እንዴት አየኸው? እንደ አያይዘን እናንሳው። የሚገርም ምላሽ ነው። ምን መሰለ የኢትዮጵያ መንግስት በውስጣዊ ችግሩ የፈለገ አይነት ልዩነት ቢኖረው የፈለገ አክል ፈተና ቢኖረው ከንጉሱ ጀምረ ማለትም የተባበሩት መንግስታት ድርጅት ከተመሰረተበት ጊዜ አንስቶ እስካሁን ድረስ ስትመጣ ኢትዮጵያውያን በውጭ ጉዳይ ሚኒስትር ከውጭ ጉዳይ ሚኒስትርም ያሉ ከዛ ውጭም ያሉት የመንግስት ሰዎች በተባበሩት መንግስታት ድርጅት በአፍሪካ ህብረት ወይም ደግሞ የቀድሞ የአፍሪካ አንድነት ድርጅት ላይ ሀገርን በተመለከተ የሚናገሯቸው ንግግሮች ከጫፍ ጫፍ ያሉ ኢትዮጵያውያንን የሚያኮሩ ናቸው፣ የሚያስደስቱ ናቸው። ወደ ኋላ ተመልክተ ብዙ ቪዲዮዎችን መመልከት ትችላለህ። ከዚህ በፊት የተከሰቱትን ማለት ነው። የኢትዮጵያ ውጭ ጉዳይ ጠቅላይ ሚኒስትር መለስ ዜናዊ ከዚህ በፊት የአፍሪካ ህብረትን በተመለከተ የተናገሩትን ንግግር ጨምሮ ማለት ነው የሚገራርሙ ንግግሮች ይናገራሉ። ኢትዮጵያውያን በዓለም አቀፍ መድረክ ላይ የሚያኮራ እንትን የሚያኮረው ንግግሮችንና አመክንዮዎችን በመስጠት የኢትዮጵያን ጥቅም ለማስጠበቅ የሚሄዱበትን ርቀት መመልከት ትችላለህ። አሁን በተባበሩት መንግስታት ድርጅት አሁን የተካሄደውን ማለት ነው የኢትዮጵያ በተባበሩት መንግስታት ቋሚ መልእክተኛ ምክትል ናቸው እና ለግብፅ መንግስት የሰጡት ምላሽ
የኢትዮጵያ መንግስት በተደጋጋሚ ሲናገሩ የነበረውን ነገር በሚጣፍጥ ቋንቋ ነው ለግብጻውያንና ለዓለም አቀፉ ማህበረሰብ የሰጡት። ሶ ግብጽ ለብዙ የዓለም በነገር ላይ የግብጽ እንደዛ አይነት ንግግሮችን መናገር ራሳቸውም ዲሲቭ የተደረጉ ይመስለኛል አንዳንድ ጊዜ ነው። በቃ ብዙዎቹ ግብጻውያን እኮ ዶክመንተሪዎችን ከግብጽና ከናይል ጋር የተሰሩ ዶክመንተሪዎችን ጽሁፎችን ስትመለከት ብዙ ግብጻውያን የሚያምኑትና የሚያውቁት ናይል ወይም ደግሞ አባይ ከግብጽ እንደሚመነጭ እንጂ ከኢትዮጵያ እንደሚሄድ አብዛኞቹ ከአስዋን ነው የሚመጣው ነው የሚሉት። ያንኑ እሳቤ እየደጋገሙ ግብጻውያን ስለሚናገሩት እየደጋገሙ ሐሳቡን ስለሚያንጸባርቁ ዓለም አቀፍ መድረክ ላይም አንዳንድ ሀገራት ላይ ይሄ እሳቤ አለ። ኢትዮጵያ ግብጽን ለመጉዳት ግብጽን ውሃውን ለመቆጣጠር ግብጽ በሂደት ደግሞ አደጋ ውስጥ እንደምትገባ ለማሳየት የሚሞክሩበት ጥረት አለ። እና እያሉ ያሉት ምንድን ነው? 1956 ላይ የተፈረመው ስምምነት ግብጽና ሱዳን በተደጋጋሚ የሚያነሱት እሱ አብቅቶለታል። አሁን ሲኤፍኤ አለ፣ ከዚህ ወር ቀጥሎ ምናልባት ከቀጣይ ወር ጀምሮ ተግባራዊ የሚደረግ ማለት ነው። አብዛኛዎቹ የላይኛው ተፋሰስ ሀገራት ያጸደቁት ወደ ህግነት የሚገባ ግብጽና ሱዳን ለረዥም ጊዜ ሲቃወሙት እንዳይተገበር እንዳይፈረም ጥረት ሲያደርጉበት የነበረ አሁን በቅርቡ እነ ደቡብ ሱዳን የፈረሙት ማለት ነው። የግብፅን የዲፕሎማሲያዊ ጥረትና አቅምና የኢትዮጵያን ዲፕሎማሲያዊ አቅም የተመለከትንበት ነው ሲኤፍኤ። ብዙ ጥረቱ ቆይቷል ከተጀመረና ወደ 10 ምናምን ዓመቱ ነው ወደ እንትን ከገባ ኢትዮጵያ እንትን ብላው ሌሎችም ሀገራት እንዲፈርሙት ጥረት እየተደረገ ካለበት ጊዜ ጀምሮ ማለት ነው። ያ ነገር ያሳዩበት መንገድ ለግብፃውያን አብረን እንደግ አንድ ሶስተኛ የሚሆነው ማነው 75% የሚሆነው ህዝባችን አባይ ላይ የተመሰረተ ነው፣ አባይ ዙሪያ ላይ ነው። ማብራት የለንም፣ የመልማት እንትን አለ፣ የመልማት ፍላጎት አለን፣ የማደግ ፍላጎት አለን። ለዘመናት ኦልሞስት እኮ እነዚህ ከድሮ ጀምሮ ነው እንግዲህ ግብፃውያን አባይ እንዳይሰራ እንዳይገደብ፣ አባይ ላይ ብቻ አይደለም ሌሎችም ከአባይ ጋር ገባር የሆኑ ውሃዎች ጥቅም ላይ እንዳይውሉ ኢትዮጵያውያን እንዳይጠቀሙ ሸፍጥና ሴራ እንትን ሲሉ የከረሙት ከድሮ ጀምሮ ነው። አሁን የእሳቸው ንግግርን ከተመለከትከው አሁን ያ ነገር አብቅቶለታል። በጋራ እንጠቀም፣ እንዲያላችሁ የምትናገሩትን ነገር አቁሙ። ግብጽ አባይ የኢትዮጵያ አካል ነው፣ የጋራ ድንበር ባንጋራ የሚያሉት ድንበር ባንጋራ ውሃ እንጋራለን፣ ስለዚህ አብረን እንደግ ነው። የእሳቸው ምላሽ ብዙዎቹን እንትኖች ከተመለከት በዩኤን ዌብሳይት ላይ ነው አይደል የወጣው፣ ከታች ከተመለከት በጣም ደስ ደስ የሚሉ ምላሾች ሲሰጡ ነበር፣ ከውጭ ሀገር ሰዎች ጭምር ማለት ነው። እና ውጭ ጉዳይ ሚኒስትር ላይ ያሉ ሰዎች ባለፈው የተባበሩት መንግስታት ላይ የተካሄደውን የተባበሩት መንግስታት ላይ ያደረጉትን ንግግር የሰሩትን ስራ ስትመለከት ኦኬ፣ አሁን ውጭ ጉዳይ ሚኒስትር ላይ ጥሩ ስራ እየተሰራ ነው። ከዲፕሎማሲ አንጻር የፈለገውን የፖለቲካ ርዕዮተ ዓለም ልትመለከት ልትከተል ትችላለህ። መንግስት ተቃዋሚ ደጋፊ ልትሆን ትችላለህ። ግን የተሻለ ነገር በውጭ ጉዳይ ሚኒስትር ሰዎች በኩል እንዲሁም በመንግስት ኃላፊዎች አጠቃላይ ኒውዮርክ ላይ የተሰራው ነገር እንደ ከዚህ ቀደሙ በንጉሱ ጊዜ፣ በወታደራዊው መንግስት ጊዜ፣ በኢህአዴግ ጊዜም ከተሰሩት ስራዎች ባልተናነሰ መልኩ የሚያኮራ ነገር ተሰርቷል ብዬ አስባለሁ። እና የግብፅን የሶማሊያን የተሰጡት ምላሾች ከዛ አንጻር ብንመለከታቸው የተሻለ ነገር አምጥተዋል፣ ለኢትዮጵያም ጥሩ ነገር ይዘው መጥተዋል ብዬ አስባለሁ፣ እንዲሁም ያመጣሉ ብዬ አስባለሁ። መልካም እንግዲህ ከንግግርህም ከነበረው ኢነርጂም እንደምረዳው ይሄ አሁን ያለንበት ወቅት ምናልባት ኢትዮጵያ ተደራራቢ ሊባሉ የሚችሉ የዲፕሎማሲ ድሎችን ያስመዘገበችበት እንደሚሆን አምናለሁ። እንግዲህ ቀደም ሲል እንደጠቀስከው አብዛኞቹ የአፍሪካ ሀገራት በቅኝ ግዛት ውስጥ በነበሩበት ጊዜ እንግዲህ ኢትዮጵያ ድምጿን ከፍ አድርጋ ለቀረው የአፍሪካ ክፍልም የምትናገር ነበረች። በርካታ የዲፕሎማሲ ሰዎች፣ ባለሙያዎች የነበሯት ነች። አሁንም እንዳሏት እያየን ነው። እንግዲህ መንግስትም አይኑን ከፈት አድርጎ እንደዚህ በየቦታው የተደበቁ የዲፕሎማሲ ሰዎችን እያመጣ የሀገራችን ጥቅም እንዲከበር እንዲሰራ አደራ እንላለን። ዳኒ፣ ለዛሬው ማብራሪያ ከልብ አመሰግናለሁ። እኔም አመሰግናለሁ።